ጤና ይስጥልኝ ውድ የህይወት ቲቪ ቴሌቪዥን ተከታታዮች እንደምን አላችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ዛሬ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የአዲስ አበባና ቀጠናው የሴቶች አገልግሎት ክፍል የተዘጋጀ ልዩ የትንሣኤ በዓል ፕሮግራም ነው። ይህም ፕሮግራም የምትከታተሉ ሁሉ በዚህ ፕሮግራም ላይ ኢየሱስ ክርስቶስ ለእያንዳንዳችን የሞተበትን ትንሣኤ የምናወራበት ነው። ከ2000 ዓመት በፊት የሆነ ይህ ድርጊት ዛሬ ደግሞ እኛ በዚህ ዘመን ላለን ክርስቲያኖች በሕይወታችን ላይ ምን ኢምፓክት አለው፣ ምን ተጽዕኖ አለው የሚለውን ሀሳብ የምንወያይበት ጊዜ ይኖረናል። በዚህ ፕሮግራም ላይ ውይይት ይኖረናል፣ ጨዋታ ይኖረናል፣ ግጥም ይኖረናል፣ መነባለም ይኖረናል፣ ጸሎት ይኖረናል፣ እንዲሁም ደግሞ ምስክርነታችን የምናቀርብበት ጊዜ ይኖራል። ለእናንተ ይጠቅማል የሚል ስለሆነ ከዚህ ፕሮግራም እንደምትጠቀሙ በማመን አብራችሁን እንድትቆዩ እንጋብዛለን። አሁንም በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህም ፕሮግራም የምናደርገው ከኔ ጋር አብረው ያሉ እህቶች አሉ። በአዲስ አበባ ቀጠና የሴቶች አገልግሎት ክፍል ያሉ እህቶች አሉ። ከእነሱ ጋር መልካም ጊዜ ይኖረናል። አብራችሁን ቆዩ። You know እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አሁንም በድጋሚ አደረሳችሁ። ከዚህ በመቀጠል በዚህ በአጠገቤ ያሉ የአዲስ አበባና አካባቢው ቀጠና ጽሕፈት ቤት የሴቶች አገልግሎት ክፍል የሚያገለግሉ እህቶች አሉ። ራሳቸውን እንዲያስተዋውቁ እንግዲህ እድሉን እሰጣለሁ። እሺ። ስሜ ማዛ ፈለቀ ይባላል። ባለትዳርና የአምስት ልጆች እናት ነኝ። የማመልክበት አጥቢያ ወይራ ቃለ ሕይወት ቤተ ክርስቲያን ይባላል። በአጥቢያዬ በሴቶች አገልግሎትና በተለያዩ አገልግሎቶች ላይ አገለግላለሁ። እንዲሁም በቀጠናው የሴቶች አገልግሎት ላይ በሰብሳቢነት እያገለገልኩ እገኛለሁ። ይባላል። የአራት ልጆች እናት ነኝ። የማገለግልበት ኮተቤ ቃለ ሕይወት በሴቶች አገልግሎት የእህቶች ሰብሳቢ ነኝ። በቀጠናው በስራ አስፈጻሚነት አገለግላለሁ። ስሜ ብሩክ ትራጎ እባላለሁ። የሚያገለግልበት አጥቢያ ደብረ ዘይት ቃለ ሕይወት ቤተ ክርስቲያን መሀል ከተማ ቃለ ሕይወት ቤተ ክርስቲያን የምክትል የሴቶች አገልግሎት ምክትል ሰብሳቢ ነኝ። ደብረ ዘይት ህብረት ዋና ሰብሳቢ ነኝ። አዲስ አበባና አካባቢ ቀጠና የሴቶች ስራ አስፈጻሚ ነኝ። የቤተሰብ ሁኔታ? የሶስት ልጆች እናት ነኝ። ክብር ለእግዚአብሔር ይሁን። ስሜ ታመነች ዮሴፍ እባላለሁ። ባለትዳርና የሶስት ልጆች እናት ነኝ። የማገለግልበት እና የማመልክበት አጥቢያ ወይራ ቃለ ሕይወት ነው። የማገለግለው በሴቶች አገልግሎትና በሴቶች ኳየር አገለግላለሁ። አሁን ደግሞ በአዲስ አበባና አካባቢዋ ቀጠና የሴቶች አገልግሎት በስራ አስፈጻሚ አባልነት እያገለገልኩ እገኛለሁ። ስሜ የሮማን ወርቅ እንድሪያስ ይባላል። ባለትዳርና የአራት ልጆች እናት ነኝ። የማመልከውና የማገለግልበት አጥቢያ ቤተ ክርስቲያን ጀሞና አካባቢዋ ቃለ ሕይወት ይባላል። በዛ ቤተ ክርስቲያን በሴቶች አገልግሎት ክፍል በሰብሳቢነት አገለግላለሁ። እንደገናም በአዲስ አበባና አካባቢዋ ቀጠና የሴቶች አገልግሎት ክፍል በዋና አስተባባሪነት እያገለገልኩ እገኛለሁ። ከእነዚህ እህቶቼ ጋር አመሰግናለሁ። ክብር ለእግዚአብሔር ይሁን። እንግዲህ ራሴን ማስተዋወቅ ይኖርብኛል። ሕይወት ጌታቸው እባላለሁ። ባለትዳርና የሁለት ልጆች እናት ነኝ። እንግዲህ እነሱ አልተናገሩም እንጂ የእኔ ልጆች ዩኒቨርሲቲ ናቸው ሁለቱም። እንግዲህ መስኪና ማዚ፣ ኦኬ፣ ብሩኬም ለካ ትበልጠኛለች። እንግዲህ ምንም ማድረግ አይቻልም። ከእነሱ ምበልጥ መስሎኝ ነበረ። እማመልከው ቦሌ ቃለ ሕይወት ቤተ ክርስቲያን ነው። እዛ በቦሌ ቃለ ሕይወት በልጆች ሰንበት ትምህርት አስተምራለሁ። በሴቶች አገልግሎት የሴቶች ሰብሳቢ ነኝ። እንግዲህ 6 ዓመቴን አሁን ልጨርስ ነው።
ከዛ ጋር ታይዞ ደግሞ በሽምግልና አገልግሎት ውስጥ እንግዲህ አገልግላለሁ። ክብር ለእግዚአብሔር ይሁን። እዚህ ጋር ያለነው እህቶች በአጠቃላይ ከዚህ አገልግሎት በፊት ምን ተዋወቅ አይደለንም፣ አንተዋወቅም፣ በስም አንተዋወቅም፣ በምንም እንተዋወቅ አይደለንም። ስለዚህ በስም ማንተዋወቀውን፣ በዘር ማንተዋወቀውን፣ በቋንቋ ማንተዋወቀውን፣ በትውልድ ስፍራ ማንተዋወቀውን ሰዎች እግዚአብሔር እንግዲህ እድል ሰጥቶን የሱ አድርጎን በእርሻው ላይ እንግዲህ በማሳው ላይ እንግዲህ አብረን ተጠምደን የምናገለግል አድርጎናል። ክብር ለእግዚአብሔር ይሁን። እንግዲህ የክርስቶስ ስራ የተሰራው ስራ ምንድን ነው? ሁሉን አንድ የሚያደርግ እግዚአብሔር ይህንን አድርጓል። ክብር ለእግዚአብሔር ይሁን። እንግዲህ ከዚህ በመቀጠል እንግዲህ ጨዋታዎች ይኖሩናል፣ እንግዲህ ውይይቶች ይኖሩናል። በዚህ ጨዋታ ውስጥ እንግዲህ እናንተ ተመልካቾች አብራችሁን እንድትቆዩ አብራችሁ እንድትሆኑ እየጠየቅን በዚህ በምንነጋገረው ንግግር በጨዋታችን ውስጥ እንግዲህ ለሕይወታችሁ ይጠቅማል የሚል ነገር ይተላለፋል ብለን እናምናለን። ስለዚህ በድጋሚ አብራችሁ እንድትቆዩ እንጠይቃለን። ዛሬ እንግዲህ የትንሣኤን በዓል ስለሆነ የምናከብረው እንደው ትንሣኤ ማለት ምን ማለት ነው የሚለውን ነገር እንግዲህ ባጭሩ ለመመልከት እንሞክራለን። እንደው ይሄንን እድል ለማዕዜ መስጠት እፈልጋለሁ። ማዕዜ ትንሣኤ ላንቺ ምንድን ነው? ትንሣኤን እንዴት ትገልጪዋለሽ? አመሰግናለሁ ስለተሰጠኝ እድል። እንግዲህ ትንሣኤ የሚለውን ቀጥታ ከጥያቄውን ከመመለሴ በፊት እንደ መግቢያ የሚሆነኝን ሀሳብ ላንሳና የእግዚአብሔር ቃል መጽሐፍ ቅዱስ በሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ ሰው ምክንያት ኃጢአት ወደ ምድር እንደገባ እንዲሁም በሌላ ስፍራ ላይ እግዚአብሔር ቃል ሲናገር ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። እንግዲህ በአንዱ ሰው በአዳም ምክንያት ባለመታዘዝ ምክንያት ኃጢአት ወደ ምድር እንደገባ እንዲሁም ደግሞ ከዚህ የተነሳ የሰው ልጆች ሁሉ በኃጢአት ውድቀት ውስጥ፣ በጨለማ ውስጥ፣ በሞት ጥላ ውስጥ እንዳሉ የእግዚአብሔር ቃል መጽሐፍ ቅዱስ ይነግረናል። በሮሜ ምዕራፍ 8 ቁጥር 1ና 2 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል እና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የሕይወት ጌታችሁ አድርጋችሁ እየተከተላችሁ ያላችሁ ይሄንን አምላክ ጠበቅ አድርጋችሁ እንድትይዙና የሚጠበቅባችሁን ሕይወት እያሳያችሁ እንድትኖሩ በዚሁ አጋጣሚ መናገር እፈልጋለሁ። ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራና የከፈለውን ዋጋ ደግሞ ለማታውቁ ልጁን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ የዘላለምን ሕይወት እንድታገኙ ጥሬን በዚህ አጋጣሚ አስተላልፋለሁ። እንግዲህ ይህን የትንሣኤን በዓል እያከበርን እንገኛለን። ሉቃስ 24:8 አካባቢ ኢየሱስ ክርስቶስ ከሞት እንደተነሳ የእግዚአብሔር ቃል ይነግረናል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ እርሱ በዚህ የለም ይላል። እንግዲህ በዚህ መንፈስ ሆነን ይህንን በዓል እንድታከብሩ ላለው አመሰግናለሁ። ክብር ለእግዚአብሔር ይሁን። ጌታ ይባርክሽ ማዕዚ። ይሄን ነገር እየተናገርሽ አንድ ነገር እንደው አስተዋልኩ። ሁለት ነጥቦች ተናግረሻል። አንደኛ ኢየሱስ ክርስቶስን አምነው የዳኑ ሰዎች ለዚህ ለክርስትና ሕይወት የሚጠበቅባቸውን ሕይወት የትንሣኤን ሕይወት እንዲኖሩ ተናግረሻል። ሁለተኛ ደግሞ ኢየሱስ ክርስቶስን ያላመኑ ሰዎች እንግዲህ ደግሞ ጥሪ አስተላልፈሻል። እዚህ በተለይ ሁለተኛው ሀሳብ ላይ አንድ ነገር መናገር እፈልጋለሁ። ምክንያቱም ይሄንን የወንጌል ቃል ያልሰማ ሰው አለ ለማለት በጣም ይከብዳል። ግን ምንድን ነው ኢየሱስ ክርስቶስን ማመን እንደ ግል አዳኝ አድርጎ መቀበል የሚለውን ነገር እንደው ትንሽ አጽንኦት ብሰጠው ጥሩ ይመስለኛል። አንድ ነገር እንደው መረዳት ያለብን አንድ ሰው ክርስቲያን ነው አይደለም፣ አምኗል አላመንም የሚለውን ነገር እንደው በቀላሉ ለመረዳት እንደ ሁሉ ሰው መጠየቅ አለበት የሚለውን ነገር ለመናገር ዛሬ ብሞት ዛሬ በሞት ብሰበሰብ የት ነው ምገባው? ሲኦል ነው ምገባው? በኢየሱስ ክርስቶስ ላላመኑ ወደ ተዘጋጀ ለሰይጣንና ለመላእክት ወደ ተዘጋጀው ነው ምገባው? ወይንስ ወደ መንግስተ ሰማይ ወደ ገነት እግዚአብሔር ወዳለበት ነው ምገባው?
ይሄን ጥያቄ ቦልድሊ መመለስ የሚችል ሰው አዎ ወደ መንግስተ ሰማይ ነው ምገባ ብሎ የሚያምን ሰው እርግጠኛ የሆነ ሰው በእውነት በኢየሱስ ክርስቶስ አምኗል ህይወቱን ለጌታ ሰጥቷል ማለት እንችላለን። ስለዚህ በዚህ አጋጣሚ በዚህ በበዓል ፕሮግራም ላይ የተከታተላችሁ ያላችሁ ሰዎች ይሄን ጥያቄ ለራሳችሁ እንድትጠይቁ እንፈልጋለን። በእውነት ድኛለሁ እግዚአብሔርን አመልካለሁ አመሰግናለሁ ቤተክርስቲያን ሄዳለሁ ልንል እንችላለን፣ ግን በእውነት ድነናል ስማችን በህይወት መዝገብ ተጽፏል የሚለውን ጥያቄ እያንዳንዳችን ለራሳችን ልንመለስ ይገባል። አይ እርግጠኛ አይደለሁም እግዚአብሔር ያውቃል ልንል አንችልም። ሁሉ ነገር ፈቃዱንም ውሳኔውንም የሰጠው እግዚአብሔር ለኛ ስለሆነ ይህንን ጥያቄ ለግላችን እንድንመልስ በዚህ አጋጣሚ ማሳሰብ እፈልጋለሁ። ሮሚ የምትዩ ነገር ይኖር ይሆን? የምትጨምሪው ነገር ትንሳኤን አስመልክቶ? እግዚአብሔር ይመስገን ማዚ ብዙ ነገር ብላለች። እኔ ግን ስለ ትንሳኤ ሳስብ ሁሉ ጊዜ በዓሉ ብዙ ባህላዊ ነገሮች ወይም ደግሞ በተለምዶ ሁላችንም ቤት ስናድግን በወላጆቻችን ዛሬም ያለውን ነገር ስመለከት ግን በቃ ድግስን የተለያዩ ዝግጅቶችን አዘጋጅቶ በዛ መደሰትን የበለጠ በዛ ሰው ለመደሰት ራሱን ሲያዘጋጅ በጣም ቢዚ ሆኖ ለበዓሉ ቀን ገበያው የተለያዩ ነገሮችን ያው ዶሮ እንላለን በግ እንላለን ቁርጥ እንላለን በቃ አንድ ነገር ከቤታችን እንዲጎላ አንፈልግምና ያንን ለማሟላት በጣም ብዙ ሩጫዎች ያሉበት በዓል ነው። በቃ ትንሳኤንም ጨምሮ ሌሎችንም በዓል ስንመለከት ስፔሻሊ ትንሳኤን ሰው ይወደዋል፣ ግን ሲወደው ዝግጅቱ በዛ ዙሪያ ነው። እኔ ስመለከት ስታዘብና ራሴንም ሳየው በቃ ከተቻለ እንደው አዳዲስ ልብስ ምንለብስበት ቁስም መቀየር ቤት ውስጥ ካለን ብናደርግ እስከዛ ድረስ ይሄ ውጥርጥር ብለን እንዘገጃጃለን። አንድ ቀን ግን አስተዋልኩ እኔ አሁን ለእናንተም እንደው ለሚመለከተኝም መናገር የምፈልገው ይህን ሚዲያ የሚከታተሉ ብዙ ሰዎች አሁን እንዳሉ አስባለሁና ሳስብ እንዴ ይሄ ትንሳኤ ምንድን ነው? በቃ ደግሰን ቤተሰብ ጎረቤት ጓደኛ ተሰባስበን እየሳቅን እየተጫወትን ያገኘነውን ነገር መብላት መሳቅ በቃ ይሄ ነው ብዬ ማሰብ ጀመርኩና አንድ ነገር ማስተዋል ቻልኩኝ። ያ ያስተዋልኩት ነገር ለካ ይሄ ቀን ለእኔ ዋጋ የተከፈለበት ቀን ነው። ለካ ይሄ ቀን እኔ የዘላለምን ህይወት ያገኘሁበት ቀን ነው። አሜን። በእውነት በዚህ ካልተደነቅን በምንም ልንደነቅ አንችልምና ኢየሱስ ክርስቶስ ቅድም እህቴ ማዚ ስትናገር ነበረ ከሞት ወደ ህይወት የተሻገርንበት በአንዱ ሰው ምክንያት ፍርድ ወደ ዓለም መጥቶ ነበር ይላል እግዚአብሔር ቃል። በአንዱ ሰው ምክንያት ደግሞ ጽድቅ ሆነልን። ይሄንን ጽድቅ የተጋራንበት ቀን ነው። ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ራሱን ሰውቶ እንደገና ደግሞ ከሙታን ተነስቶ ህያው የሆነበት ቀን ነው። ብርሃን የበራልን ቀን ነው። እና ይሄን ቀን ስናስብ ኢየሱስ ምን አደረገ? በዚህ ቀን ምን ከፈለ? ትርጉሙ ምንድን ነው? ዛሬ ማሰብ ያለብን ምንድን ነው ብለን እየበላንም ወገኖቼ በእውነት ይህን ላስተላልፍ እወዳለሁ እየጠጣንም እየሳቅንም ከጓደኛም ከእህትም ከዘመድ ጋርም ያለን ሰዎች ይሄንን እንድናስብና ኢየሱስ ክርስቶስ ለእኔ ሞቶልኛል። አሜን። መሞት ብቻ አይደለም ከሞት ተነስቶ ህያ ሆኖልኛል። ዛሬ በአብ ቀኝ ተቀምጦ ስለኔ ማልዳል ዳግም ደግሞ ይመጣል። አይገርማችሁም? ይሄን ኢየሱስን እያሰብን ይሄንን በዓላችንን የበለጠ እንድናከብር በዚህ አጋጣሚ ላስተላልፍ ወዳለሁ። ክብር ለእግዚአብሔር። ሮሚ ጌታ ይባርክሽ። ሮሚ ከተናገረችው ነገር ላይ እንደው አንድ ነገር አጽንኦት ሰጥቼ ማለፍ ፈልጋለሁ። በዛውም ደግሞ እንደው ድጋሚ ሌላ ጥያቄ ላንሳ። ሮሚ ስትናገር በአዳም ምክንያት ማለት ነው፣ በአንዱ ሰው ያለችው በአዳም ምክንያት፣ በአዳም ኃጢአት ምክንያት፣ ያው አዳምና ሔዋን ኃጢአት ምክንያት ኃጢአት ወደ ምድር ገባ። ስለዚህ ከእግዚአብሔር የተለየን ሰዎች ሆንን። እንዲሁ ደግሞ በኢየሱስ ክርስቶስ ምክንያት ደግሞ ይሄ ከእግዚአብሔር ተለይተን የነበርን ሰዎች ደግሞ ምን ሆንን? ወደ እግዚአብሔር ህብረት፣ ወደ ልጁ መንግስት መምጣት ቻልን። ክብር ለእግዚአብሔር ይሁን። ሁለቱም ጋር አንዳንድ የሚል ሀሳብ አለው። እንደው አንድ ነገር አሰብኩ ሮሚ እየተናገረች እንደው ዛሬ ይሄንን የትንሳኤ በዓል ስናከብር እንደው ለአንድ ሰው አንድ መስዋዕትነት ብናደርግ መቼስ ይሄንን በዓል እኛ እንግዲህ እንደዚህ አምሮብን እያከበርናለን። በቤታችሁም ደግሞ አበሻ ቀሚስ ለብሳችሁ በቃ በጉም ዶሮም ሁሉ ነገር ሆኖ እንግዲህ ፌሽታ የሆነበት ጊዜ ነው ብዬ አስባለሁ። ግን በዚህ ጊዜ ግን አብሮት
የሚያጫውተው የሌለ ብቸኛ የሆነ ሰው ሊኖር ይችላል። እንደኛ በግም ስጋም ዶሮም በቤቱ የሌለ የሚበላው ያጣ ሰው ሊኖር ይችላል። ስለዚህ እንደ ቤት ስራ እንስራ። እንግዲህ ዛሬ በዓል ስለሆነ ዛሬ በዚህ ሰዓት ይሄንን አድርጉ ማለት እንኳን ሊከብድ ቢችልም እንኳን ከፊታችን እንግዲህ ዳግማዊ ትንሳኤም አለ፣ ያንን ማክበር ይቻላል። መቼም ቢሆን ሁሉ ቀን ለኛ በዓላችን ሊሆን ይገባል፣ በተለይ ሰውን ለመርዳት ለሰው ህይወት ላይ የሆነ ኢምፓክት ለማምጣት ለማካፈል ማለት ነው። ስለዚህ አንዳንድ ጊዜ ደግሞ ይሄ በገንዘብ በምናምን ብቻ ይሆናል ብለን የምናስበው ግን እንደው በዚህ ሰዓት እንደው እዚህ የተመለከታችሁ ያላችሁም ተመልካቾቻችን እናበረታታችሁ። እስቲ ስልካችሁን አንሱና እንደው ለረጅም ጊዜ ሰላም ብላችሁ የማታውቁትን ወይም የረሳችሁትን እንደው ብቻውን ሊሆን ይችላል ብላችሁ የምታስቡት ሰው ጋር አንሱና በዚህ ሰዓት ደውሉለት፣ እንኳን አደረሰ እንኳን አደረሰሽ በሉ። ከዛም ባለፈ ደግሞ በሌሎች ሰዎች ህይወት የእኛን እርዳታ የእኛን አብሮነት የእኛን የፍቅር ስጦታ የሚፈልጉ ብዙ ሰዎች አሉና እንደው እንደ አሳይመንትም ሆኖ ከቤተሰብ ጋር ተወያዩበትና እንዳልኩት ከፊታችን ዳግማዊ ትንሳኤ አለ፣ ነገም ደግሞ ሌላ ቀን ነውና በዚህ በመቆረስ ህይወት በአንድ ሰው ኃጢአት ምክንያት በአንድ ሰው መሞት ምክንያት ደግሞ ህይወት እንደሆነልን ደግሞ እኛ ደግሞ ለአንድ ሰው ህይወታችንን የምናካፍልበት ፍቅራችንን የምንገልጥበት እንዲሆን አደራላለሁ። እንደው እህቶቼ በዚህ ሀሳብ እንደው የተዘጋጃችሁት ነገር ይሆን ወይም ይሄን በዓል አስመልክቶ ያደረጋችሁት ነገር ካለ እንደው የተቆረሳችሁት እንደው ለሌሎች ሰዎች ምስክርነት ቢሆን የምትሉት ነገር ካለ እንደው ድጋሚ እድል ልስጥ ወደ ሌላ ጥያቄ ከመሄዳችን በፊት። እውነት ነው መቼም ብቻችንን በልተን መራቡ አይቀርም፣ ግን ያው ክርስቶስ ስለኛ ሁሉን ነገር ሆኖልናል፣ ራሱን እስከ መስጠት ደርሷል። ስለዚህ እኛ ካለን ጥቂቱን ብንሰጥ አይጎልብንም እና እኔ አንድ ህብረት አለን ስለዚሁ ስለ ፋሲካ አንስተን ምን እናድርግ ተብሎ አዋተን አንድ ችግረኛ ሰው ከሌ ከሌ አላልንም፣ ግን የምናውቀው ማን ነው? አንድ አጥቢያ አይደለንም የተለያየነን። ስለዚህ ብናደርግ ብለን አስበናል እና እምለው ያንን ነው። ሌሎች ጌታን የማያውቁ ብዙ ያደርጋሉ፣ እኛ ከነሱ የበለጠ መሻል አለብን። ስለዚህ አሁን በየቤቶቻችን እናደርጋለን፣ ጥቂቱን ነገር ብናደርግ፣ አሁን ደግሞ ያላደረግን ለሚቀጥለው ማድረግ ብንችል ምሳሌ ብንሆን። የግድ አማኞች ጋር መሄድ የለብንም፣ ወንጌልንም በዛው መመስከር እንችላለን። አጠገባችን ላይ ያሉት የተራቡ አሉ፣ ምግብ ያጡ አሉ። በአሁኑ ጊዜ ደግሞ ብዙ ስደተኞች አሉ፣ ልጆች እያያዙ የሚለምኑ አስገብተን ራሱ ማብላት ብንችል ያ ሁሉ አለ። ስለዚህ እግዚአብሔር ይረዳናል። የተከፈለልን ዋጋ እኛ ከምንሰጠው ጥቂቱን አይደ እንትን አይልም። ስለዚህ ይህንን ነው ማስተላለፍ የምፈልገው እና ጥቂት እኛም እንደ ህብረት እንደ አጥቢያችን እንደ ሰፈር እያየን ብናደርግ ይህንን አይነት መልእክት አስተላልፍ። ጌታ ይባርክሽ መስኬ። ብዙ የተቸገሩ ሰዎች አሉ። እኛ በልተን ጠጥተን አድረን ማይጠጡ ማይበሉ አሉ ብዙዎች። እነሱን መድረስ ብንችል የጌታ እንደ ጌታ ቃልም ያው ብናደርገው ጥሩ ነው ብዬ አስባለሁ። በዙሪያችን አሁን እኛም በአጥቢያችን ያሰብነው ነገር አለ፣ በህብረታችንም ያሰብነው ነገር አለ። ያ ህይወት ነው የሚሆነው። ብዙዎችን ወደዚህ ወደ ጌታ እናመጣለን፣ ጌታ ደግሞ ይረዳናል ብዬ አስባለሁ። አሜን። ማዜ እንግዲህ የኢየሱስን ሞትና ትንሣኤ ስናስብ ኢየሱስ ክርስቶስ ህይወቱን ነው ለሰው ልጆች ያካፈለው፣ ፍቅር ነው ለሰው ልጆች ያካፈለው እና እኛም እንግዲህ እህቶቼ እንዳሉት በአካባቢያችን በአጥቢያችን በቤተ ክርስቲያን ዙሪያ ያሉ ይሄንን በዓል ስናከብር ፍቅርን በማካፈል በማሰብ በመጎብኘት ያለንን በተለያየ ነገር በማካፈል እንድናከብር እላለሁ። እንግዲህ እንደ ቤተሰብ እኛ የገባንበት አዲስ አካባቢ ነውና ሁሌ የማያቸው ወላጅ የሌላቸውን ሁለት ህጻናት ያለውና በተለያየ አጋጣሚ ያው እንጎበኛቸዋለን። ግን ለዚህ ለበዓል በቀደም ዕለት ወደ ሰፈር እየገባን ከባለቤቴ ጋር የምናወራ ነበረ። እንደው እነዚህ ልጆች በዓሉን አስመልክተን የሆነ ነገር ብናደርግ እያልን ስለዚህ እኛም እንደ ቤተሰቤ እናስበናል። ሌሎቻችንም ደግሞ አብረን ፍቅርን እንዳልኩት ያለንን ነገር በማካፈል በዓሉን
እንድናከብር ላለው ጌታ ይባርክሽ። ማዚ ምጨምሮት ነገር አለ? በድጋሚ አሁን ማስተላለፍ ምን ፈልገው ነገር ምንድነው? ኢየሱስ ክርስቶስ ህይወቱን ለኛ እንደሰጠ እኛም ደግሞ ለሌላ ሰው ዋጋ መክፈል አለብን። እንግዲህ ህይወታችንን ልንሰጥ አንችልም፣ ግን ከእግዚአብሔር የተቀበልነው ብዙ ነገር አለ። እኔ በጣም ብዙ ጊዜ የምለው ነገር አለ፣ አሁን ያለኝ ነገር ለኔ ብቻ አይደለም፣ ለሌላ አካፍል ዘንድ ነው እግዚአብሔር ይሄንን ነገር ያደረገልኝ። ስለዚህ በገንዘብ ሊሆን ይችላል፣ በምክር ሊሆን ይችላል፣ በጸሎት ሊሆን ይችላል፣ ፍቅርን በማሳየት ሊሆን ይችላል። ለሌሎች መቆረስ አለብንና ይሄንን ነገር እንድናደርግ አደራ ላለው። እንግዲህ የምትመለከቱን ተመልካቾቻችን በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ። አብራችሁን እንድትቆዩ እንጠይቃለን። ይሄን ደግሞ እንደ ግለሰብም እንደ ቤተሰብም ሆናችሁ ደግሞ ይሄን የቤት ስራ እንድትሰሩ እንጠይቃለን። ክብር ለእግዚአብሔር ይሁን። ከዚህ በመቀጠል እስቲ ታሜ አንድ ግጥም እስቲ ያቀርብልን። ይህ ግጥም የተጻፈው ሰዓሊ ገብረ ክርስቶስ ደስታ የሳለውን የኢየሱስን ስቅለት የሚያሳይ ስዕል መነሻ በማድረግ ነው። ሰዓሊ ገብረ ክርስቶስ ደስታ ተማሪዎችን ስዕል እያስተማረ አንዱ ተማሪ ኢየሱስ ክርስቶስን ጥቁር ቀለም አስይዞ ስሎ ሰጠው። ሰዓሊው ለምን እንዲህ እንዳደረገ ጠየቀው። ተማሪው የሰጠው ምላሽ እንዲህ ነበር፣ ኢየሱስን ጥቁር ያደረኩበት ምክንያት ነጮች ጨካኞች ስለሆኑ ኢየሱስ ነጭ ነው ብዬ አላምንም ብዬ ነው። ሰዓሊው ቅር በመሰኘት ኢየሱስ እኮ እኛን ያዳነው በደሙ ነው እንጂ በቀለሙ አይደለም በማለት ይህንን በስክሪን ላይ የምታዩትን ስዕል ሳለ። አንድ የአገራችን ከያኒ ደግሞ ከዚህ በታች የሚነበብላችሁን ግጥም ጻፈ። እዩት ይህንን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ደግሞ ኢየሱስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ። አሁን እስኪ መስል ስቃዩ እያስፈራ፣ አሁን እስኪ መስል ስቃዩ እያስፈራ። ደም ከደም አረገው አበዛበት ጣር፣ ብሩሹን አሹሎት እንደ ጎኑ ጦር። እየወጋ ሳለው በጣም ጨከነበት፣ ገብረ ክርስቶስም ኢየሱስ ላይ ከፋ። የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ፣ እየወጋ ሳለው እየሳለ ወጋው። ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር፣ የትም ያለ ፍቅር እንዳይኖረው አገር፣ የትም ያለ ፍቅር እንዳይኖረው አገር። እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው፣ በደሙ ተሰቅሎ ሰው ያዳነውን ሰው፣ በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት በአንድ ቀን ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት፣ በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሹ ጫፍ ወጣ፣ ሐሳቡን የሚገልጽ ቀለም እስከሚያጣ። ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ። በሳለው እየወጋ በደማው እየቀባ ኢየሱስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለ እውነት ይሄ አይደለም። ኢየሱስ ዘሩ አልተሰቀለም፣ እንጨት ላይ ያለው እውነት ይሄ አይደለም እያለ እስኪናገር የስዕሉ አንደበት፣ ገብረ ክርስቶስም ለኢየሱስ የሚሆን ቀለም እስኪያልቅበት፣ በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም፣ ቀይ ቀለም፣ የደም ቀለም፣ የጥላ ቀለም፣ የሁሉ ነው እንጂ የማንም አይደለም። ፍቅር ዘር አይደለም። የእግዚአብሔር ቃል በገላትያ 3:28 ላይ እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣
ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና። አመሰግናለሁ። ታምዬ ጌታ ይባርክሽ። በጣም ጥሩ ግጥም ነው። እንግዲህ በለየት ባለ መልኩ እንድናየው ነው እንግዲህ ያሳሰብሽን። የሚገርም ነው። እግዚአብሔር እንግዲህ ለእያንዳንዳችን የተለያየ አይነት ስጦታ ሰጥቶናል። እንግዲህ ግጥሙንም የተለያየ ነገሮች አሉ። እንግዲህ ለአንዱ ማስተማር አለው ይላል፣ ለአንዱ መዘመር አለው ይላል፣ ለአንዱ ደግሞ ምን ይላል? መስጠት አለው፣ ልግስና አለው፣ መምከር አለው፣ ማስተዳደር አለው ይላል። እና እንግዲህ በቤቱ በተለያየ መንገድ እንድናገለግል እንግዲህ እድል የሰጠን ጌታ ይሄ ነገር ብቻ ነው፣ አሪፍ ነው፣ በቃ ይሄ ብቻ ነው ወይ መስበክ ነው ወይ ምናምን እንዳንል በተለያየ አይነት ጸጋ ስጦታዎች እንድንገለጥ እንደው ይሄንን ስጦታ የሰጠን ጌታ ክብር ለእግዚአብሔር ይሁን። እንግዲህ ተመልካቾቻችን አሁንም በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። አብራችሁን እንድትቆዩ የተለያዩ ብዙ ፕሮግራሞች አሉንና እባካችሁ ሳትሄዱ አብራችሁ እንድትካፈሉ እንጠይቃለን። በመቀጠል ትንሳኤ በዓል ስለሆነ የምናከብረው እንደው ትንሳኤ በዓልን ስናከብር ይህን በዓል አስመልክቶ እንደው ትንሳኤን ስናከብር ወይም ትንሳኤ በዓል ሲመጣ እንደው ትውስ የሚለን ነገር ትዝታ ካለን እሱን ደግሞ እንጨዋወታለን። እንደው የፋሲካ በዓል ትውስታ ሲባል ያው አሁን በብርሃን ውስጥ ብሆንም የቀድሞውን ነው የተወሰነ ማንሳት የምፈልገውና እኔና ቤተሰቦቼ ስል እናት አባት ወንድሞቼ ጋር አብረን እየኖርን እያለ ረዘም ላሉ ዓመታት በባዕድ አምልኮ ውስጥ በመናፍስቱ አሰራር ውስጥ ነበርን እና በዚህ አምልኮ ውስጥ ሆነን በጣም ከበድ ያለ ተጽዕኖ ውስጥ አገዛዝ ውስጥ ስለነበርን ደስታ የለንም፣ ሰላም የለንም፣ እረፍትም የለንም። ይሄ ብቻ አልነበረም። ያው እንደ ቤተሰብ ይሄንን ባዕድ አምልኮ የምናደርገው የነበረው እናታችን በጣም ትታመማለች እና እንድትድንም ፈልገን ነው። ግን እያመለክንም የእሷ ህመም በጣም እየበረታ ነበር ያለው እና እንደውም አስታውሳለሁ አባታችን ያው የተማረም ነው ያውቃል እና እንግዲህ አይፈልገውም እንደው ከዳነች ብሎ ነበረ ይሄንን የሚከተለው እና ይለዋል፣ አንተ አትፈልገኝም እንደዚህ ስለሆነ ነው የምትፈልገኝ ይለዋል። እና ያለንን ጊዜያችንን ገንዘባችንን ሁሉም እናፈሰው እሱ ላይ ነበረ እና በጣም በፍርሃት ውስጥ ነበረን። የፋሲካን በዓል ሳስብ በውስጤ የነበረው ትውስታ ምንድን ነው ካለን እንግዲህ በመናፍስቱ ዓለም የሚታዘዝ ትእዛዝ አለ እና በእለቱ የተለያዩ ከለር ያላቸው ዶሮም በግም ቁጥራቸውን በዛ ያለ ለመስዋዕት ይቀርባሉ እና የሚደንቀው ነገር ምንድን ነው? ያንን ለመስዋዕት የሚቀርበውን ስጋ የውጭ ሰው አይበላው እና አንድ ጊዜ እንደው ስለ እሱ አጉልተን ለማውራት ሳይሆን ስለ እሱ ተናግረን ወደ እኛ ቤት የገባውን ብርሃን ለማድመቅ ለመናገር ነው የፈለግኩት እና አንዴ የአባቴ ወንድም ያው ወታደር ነበርና እንደማይበላ ስንነግረው አምጡ በቃ በላለዋል እና ያንን ስጋ በላ። ወዲያውኑ በጣም ሆዱ እየተነፋ ሄደ እና እንረሳውም። እንደዚህ አይነት አጋጣሚዎችም አሉና ያን ስጋ ማንም አይበላውም። እንግዲህ በዓል ሲሆን ሰው ቤቱ ቤት ያፈራውን በደስታ አብሮ የሚቆርስበት ጊዜ ነው። እኛ ቤት ግን በጣም ደስታም ሰላምም ስለሌለ በዛ ላይ ለዛ መስዋዕት የሚቀርበው ብዙ ስለሆነ ስጋ መብላት እስክንጸየፍ ነበር የምንደርሰው እና በጣም በቃ በአሰቃቂ ሁኔታ ውስጥ ነበረ የሚገዛ። እንግዲህ በእንደዚህ አይነት ሁኔታ ውስጥ እያለን ነው የትንሳኤው ጌታ
ሞትን ድል አድርጎ የተነሳው አምላክ እኛም ቤት እኛም ቤተሰብ ቤት ብርሃኑን እና የዘላለም ህይወቱን ረፍቱን ሰላሙን ይዞ የገባውና ደስ የሚለኝ ሁሌ እግዚአብሔርን ማመሰግነው እንደ ቤተሰብ ነው። እግዚአብሔር ከዚህ ከጨለማ ወደሚደነቅ ብርሃን ከሞት ወደ ዘላለማዊ ህይወት በፍቅሩ በአባትነት ፍቅሩ የጠራንና ያንን ሳስብ ዛሬ ላይ ይህንን በዓል ስናከብርም ሁሌም ስንኖር በክርስቶስ በሆነው ደስታ በክርስቶስ በሆነው ሰላም ደስ ብሎን ይህንን ህይወት እያጣጣምን እንኖራለንና እንደው እንደ በዓል ትውስታ ያለኝ ይሄ ነው። ጌታ ይባርክሽ ማአዚ። እንግዲህ እንደሰማችሁት ማአዚ እንዳለችው ደስታ አልነበራቸውም። እንግዲህ በጎ አለ፣ ዶሮ አለ፣ በከለር በከለር ማለት ነው። ግን ደስታ አልነበራቸውም። ምክንያቱም ሰይጣን ለራሱ እንጂ ለሰው አስቦ አያውቅም። የምትመለከቱን ተመልካቾቻችን ይሄንን በደንብ እንደው በአጽንኦት እንደው እንድታዳምጡን እንፈልጋለን። ሰይጣን ክፉ ነው። ለራሱ እንጂ ለሰው አያስብም። ለሰው የሚያስብ አንድ ልጁን የሰጠ እግዚአብሔር ልጁን ኢየሱስ ክርስቶስን በመስጠት እግዚአብሔር ብቻ ነው ለሰው የሚያስብ። ስለዚህ በተለያየ ነገር ሊያስፈራራችሁ ይችላል፣ ጥሩ በሚመስልም በማይመስልም ነገር። ግን እንዳትታለሉ፣ እግዚአብሔር ብቻ ነው ለእናንተ የሚያስበው። ማአዚ ከተናገርሽው ነገር እንደው አንድ ነገር ትንሽ እንደው አጽንኦት ሰጥቼ ማለፍ የምፈልገው በተለይ አጎቴ ያልሻቸው ለእሱ የተሰዋውን ስጋ ማንም ሰው አይበላም ብለሻል፣ ግን እሳቸው በድፍረት እበላለሁ አሉ። በሉና እንግዲህ ምንም ሳይቆይ እንግዲህ ሆዳቸው አበጠ አልሽ። እዚህ ጋር የሰይጣንን ነገር እንድናስብ እፈልጋለሁ። ሁለት አይነት ኃይል ነው ያለው፣ የእግዚአብሔር ኃይል፣ የሰይጣን ኃይል። እግዚአብሔር ሰማይና ምድርን የፈጠረ ሁሉን የፈጠረ አምላክ ነው። ሰይጣን ደግሞ በእግዚአብሔር የተፈጠረ ግን ሰይጣን በምንድነው ኃይል ያገኘው? ከሰው ወስዶ ነው። እኛ በአዳም ኃጢአት ምክንያት ለእኛ የተሰጠንን ግዛት አስተዳድራት ተብሎ የነበረውን ያንን የተሰጠንን በእኛ በመታለላችን ምክንያት ሰይጣን ያንን ኃላፊነት ወይንም ያንን ኃይል ወሰደ። ስለዚህ አጎትሽ ወይ በዚህ በእግዚአብሔር ኃይል ውስጥ ወይንም በሰይጣን ኃይል ውስጥ ወይም በእግዚአብሔር መንግስት ውስጥ ወይ በሰይጣን መንግስት ውስጥ ነው ያሉት። ስለዚህ በእሳቸው ላይ የሰራው ከእግዚአብሔር መንግስት ውስጥ ስላልነበሩ ያ ሰይጣን ያ ክፉ ኃይል በእሳቸው ላይ አቅም ነበረው። ለዚህ ነው መብላት አልነበረባቸውም፣ ምክንያቱም የመንግስቱ መሪ የሆነውን የሰይጣንን ትእዛዝ ስላላከበሩ እንግዲህ ቅጣት ደረሰባቸው፣ ሆዳቸው አበጠ፣ እንደዛ ሆነ። እንግዲህ ይሄ የሰይጣንን ኃይል ለማጉላት ሳይሆን ወደድንም ጠላንም ወይ በእግዚአብሔር መንግስት ውስጥ ነው ያለነው ወይ በሰይጣን መንግስት ውስጥ ነው ያለነው። በእግዚአብሔር መንግስት ውስጥ ሳንሆን በሰይጣን መንግስት ውስጥ ሆነን የሱን ትእዛዝ አላከብርም ማለት አይቻልም፣ ምክንያቱም የመንግስቱ ቅጣት ስለሚደርስብን ማለት ነው። ስለዚህ ይህንን እያዳመጣችሁ ያላችሁ ወገኖች በልጁ በክርስቶስ ኢየሱስ አምናችሁ የዘላለምን ህይወት አግኝታችሁ ስማችሁ በህይወት መዝገብ ተጽፎ ከእግዚአብሔር ጋር ወገን ከሆናችሁ ሰይጣንን እምቢ ማለት ትችላላችሁ። ምክንያቱም የእናንተ ገዢ የእናንተ መሪ እግዚአብሔር ስለሆነ የተሸነፈ ሰይጣን ስለሆነ የተሸነፈ መንግስት ስለሆነ ለዚህ ነው መርገም ሟርት በእስራኤል ላይ አይሰራም የሚል በእኛ በአመንነው ሰዎች ላይ የሰይጣን ጉልበት አይሰራም። ግን ወደ እግዚአብሔር መንግስት ሳትመጡ ግን በራሱ በሰይጣን መንግስት ውስጥ ሆናችሁ ህይወታችሁን ለጌታ ሳትሰጡ ግን ኖ ብትሉ ግን ልክ በማአዚ አጎት ላይ እንደደረሰው አይነት ቅጣትና መከራ ይደርስባችኋል። ስለዚህ ምርጫው አንድ ነው፣ ወይ የእግዚአብሔር መንግስት አባል መሆን ነው ወይ የሰይጣን መንግስት አባል መሆን ነው። ክብር ለእግዚአብሔር ይሁን። እንደሚጨምር ሰው አለ? ብሩኬ መናገር ፈልገሻል መሰለኝ። ሌላ የሚጨምር ሰው አለ? እሺ ሮሚዬ። እኔ እንደው መናገር የፈለኩት ገጠመኝ ሳይሆን የራሷን የማአዚን እንደው በእኛ ቤት ገጠመኝ ስትል ሰይጣን እንዴት ክፉ ነው፣ በቃ እሱ ነገር በጣም ያስደንቀኝ ነበር። እሷ ስትናገር በግ ያስገብራል፣ ዶሮ ያሳርዳል፣ በከለር በከለር ብላለች ቅድም ስትናገር። ይህን ሁሉ አስደርጎ ግን እዛ ቤት ሳቅ የለም፣ እዛ ቤት ደስታ የለም። ሲዘጋጅም ጭንቅ ነው። የተዘጋጀውን መስዋዕት ተቀበለ አልተቀበለምም ጭንቅ ነው። ግን ኢየሱስ እንደሱ አይደለም። አይገርምም? እኔ በጣም ስላስደነቀኝ ነው፣ ልቤን ስለነካኝ ነው እሷ ስትናገርና
ኢየሱስ ግን ራሱን ሃሌሉያ በእውነት በጣም ነው የሚያስደንቀው ራሱን መስዋዕት አድርጎ እኛ ቤት ሳቅ ጨመረ እኛ ቤት እልልታ ጨመረ ሃሌሉያ እኛ ቤት ደስታ ጨመረ እና የነ ማዓዚ ያለችም ገጠመኝ ብላ ስትናገር ያ የጨለማው ግዛት የሚያስተዳድርበት ግዜ የነበረው ህይወት ምን ያህል ከባድ እንደነበረና ዛሬ ግን ያ ተቀይሮ ትንሳኤ ሆኖ ሃሌሉያ በቤታቸው ብርሃን በርቶ በዚህ ክብር ውስጥ መሆናቸው ስላስደሰተኝ እና ያ ደራረግ ግን ምን ያህል ክፉ እንደሆነ ሁሌም ክፉ እስከ ሞት ነው በቃ ኢየሱስ ራ እስከ ሞት እስከ ማጥፋት ነው ግን እግዚአብሔር ደግሞ ለህይወት ቀጥሎም ለዘላለም ህይወት ለዚህ መንግስት ስላጨን ክብር ይሁንለት ደስ ስላለኝ ይሄን ልናገር ብዬ ነው ክብር ለእግዚአብሔር ይሁን እንደ ሁላችንም እስቲ እንነሳና ይሄ በህይወታችን በቤታችን ደስታ ይፈጠረልንን የዘላለምን ህይወት የሰጠንን ላበረታታችሁ እቤትም ያላችሁ ይሄን ባል እየተከታተላችሁ ላላችሁ ወገኖች ሁላችንም ካለንበት ስፍራ እንቆምና በእልልታ በጭብጨባ በስግደት ጌታን እናከብራለን ሃሌሉያ የተደረገልንን የተሰራልንን ስራ ስናስብ ከጨለማ ወደሚደነቀው ብርሃን መምጣታችን ከሞት ወደ ህይወት መምጣታችንን ስናስብ በእውነት ይሄ እልልታ ጭብጨባ ለጌታ ያንስበታል ከዚህ በላይ ብንሆንለት በቃ ስለማንችል ነው ግን በሰጠን ህይወት ደግሞ ጌታን በማክበር ጌታን በማመስገን እሱ የሚመጥነውና የሚፈልገውን ህይወት በመኖር በእውነት የውለታችን ምላሽ ባይሆንም እንኳን ብንሞክር ጥሩ ነው ጌታ ይረዳናል ክብር ለእግዚአብሔር ይሁን ጌታ ይባርካችሁ ተቀመጡ ተመልካቾቻችን አሁንም አብራችሁን እንዳላችሁ እናምናለን አብራችሁን ቆዩ ምስክርነቶችን እንሰማለን ዝማሪዎች ይኖሩናል የጸሎት ጊዜ ይኖረናል ስለዚህ አሁንም በድጋሚ አብራችሁን እንድትቆዩ እጠይቃለሁ ከዚህ በመቀጠል ደግሞ አሁን ማዓዚ ስትናገር በህይወቷ እንደትውስታ አርጋን ያቀረበችው በትንሳኤ እንግዲህ በፋሲካ ሰሞን በእነሱ ህይወት የሆነውን ትንሳኤን የተናገረችውና ያንዳንዳችን ቅድም መጀመሪያ ላይ እንደተናገርኩት ኢየሱስ ክርስቶስ እንግዲህ ዛሬ 2000 ዓመት ነው አይደለ ሞቶ ተነስተ ይሄንን ህይወት የሰጠን ዛሬ ደግሞ በዚህ ምድር በዚህ ጊዜ ያለን ሰዎች ክርስቲያኖች ደግሞ በህይወታችን የተለያየ አይነት ትንሳኤዎች አሉ ብያምናለሁ ትንሳኤ ስንል ከሞት መነሳት ነው ከተበላሸ ነገር ሲስተካከል ማለት ነው ከሐዘን ወደ ደስታ መምጣት ማለት ነው እንደው በህይወታችሁ ከልጅነት ጀምራችሁ እንደው እስቲ ቆም ብላችሁ አስቡና በእኔ ህይወት እኮ ይሄ ትንሳኤ ሆኗል በእኔ ቤተሰብ እኮ ይሄ ትንሳኤ ሆኗል የምንለውን ነገር እንደው ለተመልካቾቻችን ምስክርነትና እንደው መታነጽ ይሆን ዘንድ እንደው ለኛም ደሙ እዚህ ላለነው ደሞ ጌታን እናከብርበትና እናመሰግንበት ይሆን ዘንድ እንደው ህይወቱን የሚያካፍል ሰው ካለ እድል ስጥ አመሰግናለሁ ህብዬ ይሄን እድል ስለሰጠሽኝ እግዚአብሔር በእኛ ቤት ወይም ለኔ ያደረገው ትንሳኤ የሆነ ብዬ በህይወቴ እግዚአብሔርን ሁሌ ማደንቀው ነገር አለ ብዙ ነገር አለ ትንሳኤ የሆነልኝ ነገር ለኔ የሆነልኝ ነገር ግን ሁለት ዋና ዋና ነገሮችን ለእናንተ ላካፍል ወድጃለሁ ይኸው ምንድን ነው እግዚአብሔር የብዙ ዘመናትን ጸሎት ሰምቶ የመለሰበትን እና በመከራ ደግሞ ያጸናበትን ትንሳኤ ነው ብያቸዋለሁ ለእናንተ ስናገር ምንድን ነው እግዚአብሔር ያደረገልኝ ባለቤቴ ላለፉት ረጅም ዓመታት በጨጓራ ህመም በጣም ይሰቃይ ነበረ ከመጋባታችንም በፊትም
ከዛም በኋላ በጣም በጨጓራ ህመም እጅግ ይሰቃይ ነበር። ታክሟል፣ ምንም ችግር የለም ተባለ። ጸለይን በእግዚአብሔር ፊት ፈውስ እንዲሆን። ብዙም ያው በቤት የሚያስፈልገውን እንክብካቤ ለማድረግም ሞከርን፣ ግን ህመሙ እየባሰ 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 ሄደ። ያው አንዳንዴ ያው በእንዲህ አይነት መከራ የምታልፉ ሰዎች ይገባችኋል። እንደውም አንድ ጊዜ ባለቤቴ በጣም ታሟል፣ ወንድሜም ታመመ፣ አባቴም ታመመ። አስቡ እንግዲህ እንዴት አይነት አጣብቂኝ መከራ ውስጥ እና እግዚአብሔር ግን መልካም ነው። በቃ በዚህም ሁሉ እግዚአብሔር መልካም ነው። አንዳንድ ጊዜ ጸልየን ቶሎ ላይመለስ ይችላል፣ የነገሮች ምክንያታቸውም ላይገባን ይችላል። ግን እግዚአብሔር ከረጅም ዓመታት በኋላ ቆይቶ በራሱ ጊዜ ይህንን የሚሰቃይበትን አንዳንድ ጊዜ እንደውም መንገድ ላይ ሰዎች እንዴት ነው ባለቤትሽ ብለው ይጠይቁኛል። ሆስፒታል ሁሉ ግሉኮስ ተደርጎለት ሊሆን ይችላል። በቃ እንዲጠይቁኝ አልፈልግም፣ ደህና ነው ላለው ማለት ክፉን ነገር ላለመናገር። ምክንያቱም እንጸልያለን፣ ሐኪም ቤት ሄዷል። በቃ ግራም ይገባችሁ ነገር አንዳንዴ በህይወት ይገጥማል። ግን በዚህ ሁሉ እግዚአብሔር መልካም ነው። እግዚአብሔርን ማሳዘን አንፈልግም ነበር፣ እግዚአብሔርም ታማኝ ሆነ። ድንገት እግዚአብሔር በራሱ ሰዓት ይህንን ጨጓራ ህመም ከላዩ ላይ ነቀለ። ክብር ለእግዚአብሔር ይሁን። ሌላው በጣም የሚገርማችሁ ያው አባቴን ያው ታውቁታላችሁ፣ ፓስተር ዮሴፍ መና ነው። የዛሬ 3 ዓመት በፊት ወደ ጌታ ሄደዋል። ለቤት ታላቅ ልጅ ነኝ፣ አባቴን በጣም ወደዋለሁ። አባቴ ረጅም ጊዜ በህመም ከቆየ በኋላ ነው የሄደውና ነገሮች እየከፉ ነገሮች በቃ ያው ይገባችኋል። ያው እንግዲህ እንደማይተርፍ ወደ ጌታ እንደሚሄድ እየገባኝ ይመጣ ነበረና እግዚአብሔርን አንድ ነገር ጠየቅኩት እና እግዚአብሔር ሆይ እንዴት ነው የምታጸናኝ? አባቴን በጣም ወደዋለሁ፣ እንዳላሳዝን ለአንተ ክብር የአባቴን ወደ አንተ መሄድ እንዴት ነው መጠቀም የምችለው፣ እንዴት ነው ማዋል የምችለው እያልኩ በእግዚአብሔር ፊት እጸልይ ነበረ። በቃ ይሄንን እጨነቅ ነበረ፣ ዲዛይን አረግ ነበረ። በቃ አባቴ ወደ ጌታ ሲሄድ ምንድን ነው ማደርገው? አባቴ ወንጌል አገልጋይ ነው። አባቴ ደግሞ በሁሉም በሞትም በህይወትም ክርስቶስ እንዲሰበክ ነው የሚፈልገው፣ ወንጌል እንዲስፋፋ ነው የሚፈልገው። እኔ ታላቅ ልጅ ነኝ፣ ምንድን ነው የማደርገው ጌታ ወይ እያል በጣም ጌታ እንጠይቅ ነበረ። አባቴም አልቀረም ወደ ጌታ ሄደ እና የሚገርም አይነት ጽናት እግዚአብሔር ሰጠኝ፣ የሚገርም አይነት ጥበብ እግዚአብሔር ሰጠኝ። ከእህቴም ከወንድሞቼም ጋር ተነጋገርን። በቃ ነጭ ልብስ መልበስ አለብን፣ ምክንያቱም አባቴ ወደ አባቱ ነው የሄደው። ስለዚህ በቀብሩ ቀን ላይ ነጭ ልብስ ለብሰን ስለ አባታችን በቃ የአባታችንን ምስክርነት ተናግረን መዘመር አለብን ብዬ ሀሳብ አቀረብኩ። ለእናቴም ነገርኩ፣ እናቴም ተስማማች። ጌታ ረድቶን ነጭ አበሻ ልብስ ለብሰን ያው የነበራችሁ ታውቃላችሁ እና ጌታ ረድቶን አባታችንን ሽኝት በዛ መልኩ እግዚአብሔርን በሚያስከብር እግዚአብሔር ታማኝ ነው። በመከራችንም ቀንም እግዚአብሔር ያጸናናል። በቃ እግዚአብሔር ታማኝ ነው። በእኛ ማንነት፣ በእኛ ደካማነት፣ በእኛ ራሳችን በምንገልጸው ሳይሆን እግዚአብሔር በራሱ ተማምኖ ያጸናል በመከራ። በእውነት በዚህ አጋጣሚ በዚህ የምትከታተሉ ይህንን የምትመለከቱ በተለይ በዚህ ጊዜ በአባታችን ወደ ጌታ መሄድ ጊዜ ከጎናችን የቆማችሁ በተለይ የወላይታ ቀጠና መሪዎች፣ አገልጋዮች፣ የየቀጠና መሪዎች፣ አገልጋዮች፣ የዋናው ጽሕፈት ቤት መሪዎች፣ አገልጋዮች፣ ሁላችሁም ከኛ ጋር የአባታችንን አገልግሎት አክብራችሁ የቆማችሁ እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁ። ይሄ ነው እግዚአብሔር በመከራም በማድረግም በመውሰድም እግዚአብሔር ልክ ነው። ጌታ ክብሩን ይውሰድ። ይሄ ነው ትንሣኤ የሆነልኝ ምለው። አመሰግናለሁ። ክብር ለእግዚአብሔር ይሁን። ታምዬ ጌታ ይባርክሽ። ታሚ ከተናገረችው ነገር እንደው አሁንም አጽንኦት ሰጥቼ እንደው ማለፍ የምፈልገው መጀመሪያ ላይ ስለ ባለቤቷ ስለ ኤፍሬም ስትናገር እንግዲህ ለብዙ ዓመታት ጨጓራ ህመምተኛ ነበረ። ብዙ ጸልየናል፣ ሕክምና አድርገናል፣ ግን ጊዜው አልነበረም። እግዚአብሔር እንግዲህ በጊዜው ደግሞ አንድ ቀን ግን መልስ መጣላቸው፣ እንግዲህ ትንሣኤ ሆነላቸው። ክብር ለእግዚአብሔር ይሁን። እንግዲህ ይህን ፕሮግራም የምትከታተሉ ሰዎች በተለይ በህመም በተለያየ ህመም የምትሰቃዩ
አመታትን ያስቆጠራችሁ የጸለያችሁ ያላችሁ አገልጋዮች የጸለዩላችሁ እናንተም በግላችሁ የጸለያችሁ ህክምና ላይ የሄዳችሁ የህታችን ምስክርነት ለእናንተም የትንሣኤ ምክንያት ይሆናልና ጌታ ሆይ ትንሣኤ ይፍጠን፣ በጤንነቴ ላይ ትንሣኤ ይፍጠን፣ በሰውነቴ ላይ ትንሣኤ ይፍጠን ብላችሁ ጸልዩ። በእውነት እናምናለን። መጨረሻ ላይም ደግሞ እንጸልያለን፣ እግዚአብሔር ፈውሱን ይልካል። ግን እስከ ጊዜው ድረስ ግን መጠበቅ ያስፈልጋል። በጽናት ያለ ማጉረምረም ጌታን እንድትጠብቁ እንጠይቃለን። ሌላው እንደተናገረችው እንግዲህ የጋሽ ዮሴፍን ወደ ጌታ መሄድ ታሜ እንግዲህ እንዳለችው ፈሪ ነገር ናት፣ ያው እርብትብት ነገር ናት። እንግዲህ እኔ ስረዳት ማለት ነው። እና ድካምን ማወቅ ጥሩ ነው። በእውነት ድካምን ማወቅ ጥሩ ነው። በኋላ በድካም ዘንድ ጊዜ ወገብህ እንዳይላላ ይላል አለ የእግዚአብሔር ቃል። ስለዚህ ድካሟን አውቃለች። ስለዚህ አስቀድማ ምን አደረገች? ጸጋን ጠየቀች፣ ከጌታ ሞገስን ጠየቀች፣ አቅምን ጠየቀች። እግዚአብሔር ደግሞ ለሚለምኑስ ደግሞ ምን ያደርጋል? ይሰጣል፣ ጥበብን ይሰጣል፣ ጸጋን ይሰጣል። ስለዚህ ከታሜ ህይወት ይህንን ነው የምናየው። ስለዚህ ዛሬ በተለያየ አይነት ድካም ውስጥ ያላችሁ እፈራለሁ የምትሉ እንደዚህ እኮ አልችልም እንዲህ የምትሉ ሰዎች በእውነት በእግዚአብሔር ፊት ጸልዩ። እግዚአብሔር ያንን ነገር ትንሣኤ ይሰጠዋል፣ ነገራችሁን ይቀይራል። ባህሬ ነው አትበሉ፣ ተፈጥሮዬ ነው አትበሉ። ትንሣኤ ማድረግ ይቻላል፣ መለወጥ ይቻላል። ስለዚህ ይህንን ተምረናል ማለት ይቻላል። ይሄንን ነው እንግዲህ ለማጽናት የምፈልገው። ሳስበው መስኪ የሆነ ነገር መናገር የፈለገች ይመስላል። የመገለጽ ስጦታ ኖሮኝ ግን አይደለም። እስቲ መስኪ እስቲ የሆነ ነገር በይን። አሜን። ትንሣኤ ለእኔ ከሞት ወደ ህይወት አንድ ነገር እልፍ ያለ ነገር ነው እና የቆየ ነው። በ1993 ይመስለኛል መጋቢት 21 ፋሲካ፣ ይሄ ትንሣኤ ሊሆን 2 ሳምንት በቀረበት የመጨረሻ ልጄ ልወልድ ወደ ሆስፒታል የሄድኩበት ጊዜ ነው እና ከዛ በፊት 3 ሴቶቹን የወለድኩ ዘውዲቱ ሆስፒታል ነው። ዘውዲቱ ሆስፒታል ስትወልዱ ወደ መዋለጃ ክፍል ሲገባ ምንም ልብስ አይያዝም፣ ጫማም አይደረግም። ከዛ ልብስ ነው የሚሰጣችሁ፣ ለብሳችሁ ነው የነሱ የምትገቡት እና ያ ልብስ ሁሉ ወደ ቤት ይመለሳል። በማግስቱ ስትወጡ ከቤት መጥቶ ነው የሚወሰደው። ያው 3ኛዋን ስወልድ ሪፈር ሳልባል ዘውዲቱ በዛን ሰዓት ጤና ጣቢያ ሪፈር ካልተባሉ አይቀበሉ ነበር፣ በትግል ነበር እና 4ኛውን ጤና ጣቢያ ነበር የምከታተለው። ምጤ ሲመጣ ወደ ሾላ ጤና ጣቢያ ነው የተላኩት። ከምሽቱ 4 ሰዓት ባለቤት ይዞኝ ይሄዳል፣ ምጥ ይዞኝ እዛ ሲሄድ ያው እኔ እንደ ዘውዲቱ ስለመሰለኝ ጋቢ ብቻ ለብሼ ነው የሄድኩት። ማዋለጃ ክፍል እገባለሁ፣ ሲያዩኝ በቃ 5 ደቂቃ ነው እረፊ ብለው ያሳርፉኛል። ፊት ለፊት ያለው ክፍል ማረፊያ ነው፣ ሌሎቹን ውጭ ወዲያ ወዲህ በሉ ይላሉ ምጥ እስከሚመጣ። በዛ በ5 ደቂቃ ውስጥ ሌላም የሚወልድ ሰው ገብቷል፣ ምጡ መጣ። ሲመጣ ሲስተር ብዬ ተጠራሁ። ነይን ያሉና አነሱኝና እዚኛው ኮሪደር ላይ ይሄ ስትሬቸር ላይ እዛ ላይ ተኛውኝ። ምጥ ሲመጣባችሁ ያየሁት እኔ 3ቱን ስወልድ በእንትን ገፍተው ነው የሚወስዷችሁ። ከዛ ስትሬቸር ላይ ተኛው፣ ልጁ መጣ። ልጁ ሲመጣ በኋላ ነው እንግዲህ ልጁ ምለው ወንድ ስለሆነ ነው። ልጁ መጣ፣ ቆይ እንዳይወጣ አሉና ግላብ ለበሱ። ከዛ ልጁን አዋለዱኝ፣ ልጁን ይዘው ሄዱ። ተነሽ ውረጅ አሉኝ። እንግዲህ ልጁ አልወጣም። በመቀስ እንግዲህ ልጁ ጫፉን አድርገው ተነሽ አሉኝ። እኔ አላቅም ይሄንን ታሪክ፣ ዘውዲቱ ሆስፒታል ይሄንን አላቅም። 3 ስወልድ እንዲህ በድር ቆሞ መሄድ የለም። በስትሬቸር ወስዷቸዋል፣ አልጋችሁ ላይ ነው የሚገለብጧችሁ። ግን የዛን ሰዓት ተነሽ ውረጅ አሉኝ። እዛ ማዋለጃ ክፍል ሲወስዱኝ በብዛት ደም ይፈሰኝ ነበረ። በብዛት ማዋለጃ ክፍል ሄድኩኝ። ከዛ በእግዚአብሔር እርዳታ ጌታ ምን አለ ከጎኔ ቆሞ አበረታኝ አይደለ። እንግዲህ ልጅ ወጣ። ተመልሰሽ ውረጅ ተባልኩኝ። እንግዲህ ልብስም ቅያሬ አላስኩም ብያቸዋለሁ። በዛው ልብስ ነው የተወለደውም ሁሉ ነገር የሚሆነው። ወደ መኝታ ክፍሉ እንደዚህ ፊት ለፊት ነው፣ ወደዛ ገባሁ። ስገባ ያው ልጁንም አመጡና በእነሱን ሶላ ጠቅልለው ሰጡኝ። የዛን ሰዓት እኔ አሁን መውለዴን እንግዲህ ልጁ መውጣቱን ነው እንጂ መራመዴን አላቅም፣ ደም መፍሰሱንም አላቅም። አጠገቤ አንዷ ከኔ በፊት ያለችው እየጮች ነበር የገባችው። ምን ትላለች? ከወለደች በኋላ ኢየሱስ አዳነኝ ትላለች። በእኔ ጋር የተኛችው ሙስሊም ነች፣
አንቺ ሰማሽ አለቻት ወይ ስትላት አንቺን ኢየሱስ አላዳነሽም እንግዲህ አታጠኝም ይቺ እዚህ ዳያተኛችሁን ሴትዮ ኢየሱስ አዳናት ደሟ ከዛ እዚህ ድረስ ሙሉ ነው የዛን ሰዓት ነው ጌታ እንዴት ተዶኔ ቆሞ እንዳበረታና እንዳተረፈኝ ልጁ ቢወድቅ መሬት ላይ ነው እንግዲህ ስትሬቸር ይሄ ውንቱን ታቁታላችሁ ኮሪደር ነው በዚህ ላይ ደግሞ ያ ሁሉ ደም ፈሶ ጤነኛ መሆን ከባድ ነው እንግዲህ ልጁ ቢቆረጥ ምንድን ነው መሞት ነው ግን እግዚአብሔር ያንን አደረገልኝ ፋሲካ እንግዲህ መጋቢት 21 ነው ፋሲካ የሆነው መያዝያ 5 ነው ጌታ ድንቅ አደረገልኝ ሳስበው የመጀመሪያ ልጄ 4 አመቷ ነው ሁለተኛ 3 አመቷ ሶስተኛዋ ደግሞ 1 አመት ነው 2 ወሯ ተከታታይ ናቸው እና ባለፈው ጸሎት ላይ ሆኜ ጌታ መንፈስ ቅዱስ ያወራኝ ነበር እና የልጄ መጋቢት 21 ልጅቱ ነበርና መሰክርላቸው ነበር ይሄን ባልኖር ኖሮ ልጆቼ ምን ይሆኑ ነበር ግን ጌታ እቅድ ነበረው ለልጆቼ ብቻ አይደለም እኔም እዚች ጋር ቆሜ እንዳገለግል እግዚአብሔር መልካም ነገር አደረገልኝ ይህ አንደኛ ምስክርነቴ ነው ሁለተኛ ደግሞ ባለፈው አመት እንደምታውቁት አሁንም መጋቢት ነው 24 ስለዚህ ትክክል ነኝ ማለት ነው በመገለጥም ባይሆን የምትናገሪው ነገር አለ ከአንድም ሁለት ሆነ ማለት ነው እንግዲህ የዛሬ አመት ነው ይሄም የዛሬ አመት እንግዲህ ጥር ላይ ዝግጅት ነበረን ከዛ በኋላ መጋቢት ላይ እሁድ መጋቢት 24 ነው አሁንም ፋሲካ ሁለት ሳምንት ሲቀረው አርብ ቀን ነው እና የዛለታ ወደ ህብረት ነበረኝ ህብረታን ባመልካለው ብዬ ወደ ህብረታን ባለመሄድ ተነስቼ ልወጣስል ሶስተኛ ልጅ እማ እንዳትወጪ አለችኝ ምን ነውስል ዮሐና በጣም ታማለች አለችኝ እንግዲህ ህክምናው ስለምሰራ እቺ ትልቋ ልጅ አትናገርም ለካ ማስታደሻ እየወሰደች እያመማት ትሰራለች አሁን ሰዓት በጣም አሟታል ከዛ ያስኳትና መገናኛ ያለው ሆስፒታል እዛ ወሰርኳት ከዛ ምርመራ ተደረገላት ወዲያውኑ ኦፕራሲዮን ተባለች ኦፕራሲዮን ስትባል አሁን እንግዲህ ምርመራ እሁድ ቀን ነው ሌላ ቦታ ነው ራጂ ምናምን አልትራሳውንድ ሁሉ የተነሳችው ልክ ምርመራ በተባለችበት ሰዓት ይሻልልና አየነው ስናየው አሁን አስይዙና አስገቡ ተባልን 70 ሺህ አይ አለልና ኮሪያ ሆስፒታል ሄድን እዛ ምርመራ ተደረገላት ከዛ በኋላ በምርመራ ብቻ ከምሽቱ 2 ሰዓት ሆነ 2 ሰዓት ላይ ኦፕራሲዮን ክፍል ገባች በድንገተኛ ስገባ ያ አይደለም ይገርመው ምርመራ መደረጉ ኦፕራሲዮን መሆን አይደለም ከምሽቱ 2 ሰዓት የገባች 5 ሰዓት ነው የወጣችው እና በኋላ ላይ ስንሰማ ኦፕራሲዮኑ ትልቅ ነው ወደ ውስጥ ነው እንትን የተሄ አፔንዲክስ ነው ወደ ውስጥ ሄዷል በዚህ ላይ ያ ብቻ አይደለም ኦፕራሲዮን ሲያደርጓት ጡንቻዋን በጥሰዋል ሁለተኛ እንደገና ሞት ያለፈበት ትንሳኤ እና ቤተሰብንም አልነገርኩም ልጆቼ ነበሩ ሂዶ ወደ ቤት አልኳቸው ብቻዬን ነበርኩኝ ብቻ እጸልይ ነበረ ጌታ አጠገቤ እንዳለ ይሰማኛል እና እጸልያለሁ ምንም ልጅ አትሆንም ለምን ሞት አለፈ ሞት ስላለፈ ምንም የምትሆነው ነገር የለም ብዬ ከዛ በሁለተኛው ሳምንት ፋሲካ ሆነ ሞት አለፈ ትንሳኤ ሆነ አሁንም እላለሁ ትንሳኤ ነው ለኛ ሞት ያለፈበት ሞት ስለአለባት አይደለም ስለሌለባት አይደለም ነገር ግን እግዚአብሔር ያልፈቀደው ነገር በህይወታችን እንደማይሆን በእኛ ላይ እንደማይፈጸም በወሊድ በህመም በኦፕራሲዮን ብዙ ሰዎች ይሞታሉ ግን እኛ ጠባቂያችን ጌታ ስለሆነ ያ ትምክታችን ነው ይሄ ነው የኔ መሰከረነት ክብር ለእግዚአብሔር ይሁን የመናባነ ቤርስ ከክህደቱ ጀርባ ወይም እኔ ቁርጥ ኢየሱስን ብየዋለሁ ቁርጥ ኢየሱስን ማቴዎስ 26:34 ላይ እውነት ልሃለሁ በዚች ሌሊት ዶሮ ሳይጮ 3 ጊዜ ትክደኛለህ አለው ጴጥሮስ ከቤት ውጪ ከአጥሩ ግቢ ተቀምጦ ነበር ከሊቀ ካህናቱም ገረዶች አንዲቱ መጣች ጴጥሮስም እሳት ሲሞቅ ልክ እንደናንተ ማለት ነው እንደዚህ እሳት ሲሞቅ አይታን እንደዚህ ምሽት ያለ ጊዜ ይመስለኛል አንተ ደግሞ ከገሊላው ከኢየሱስ ጋር ነበርህ አለችው አስተዋቀብኝ እንዴ ብሎ የደነገጠ ይመስላል አረ በፍጹም የምትዩን ሰው አላውቀውም ብሎ በዛ ሁሉ ሰው ፊት ካደ እዛ ካሉት ጋር ተቀላቅሎ ወይ ጉድ ለመመሳሰል እየሞከረ እንደገና ወደ በሩ ሸሽቶ ሲወጣ ሌላይቱም ይሄ ደግሞ ከናዝሬቱ ኢየሱስ ጋር ነበር አለች በድጋሚ እነዚህን ሰዎች ምን ነካቸው
የምትሉትን ሰው አላውቀውም አልኳችሁ አይደል? ሁለተኛ ክህደት ወይ ጴጥሮስ ውሎ ንግግሩ ነገረ ስራው ሁሉ ያስታውቅበታል። ክህደት አልተሳካለትም። ፊቱ ሁሉ ያወራል፣ ኢየሱስ ኢየሱስ ይላል። እሱ በክህደት ውስጥ ሆኖ አሁንም ትንሽ እንደቆየ በዚያ ቆሞ የነበሩት ቀርበው አነጋገርህ ይገልጥሃልና እውነት አንተ ደግሞ ከነርሱ ወገን ነህ አሉት። በዚያን ጊዜ ማምለጫ ያጣው ጴጥሮስ እየተናነቀው እነዚህ ሰዎች አይተውኝም እንዴ? ሰውየውን አላውቀውም ብሎ ሊራገምና ሊምር ጀመረ። አወራሩ ሁሉ ቁጭ ኢየሱስን ነው ያሉት ይመስለኛል። ታዲያ ምን ያድርግ? መምህሩ ላወሬ አላስለመደው አላስተማረው። ከዛ የፈራው የተባለው አልቀረም። ያቻቃሪ ጮሮ ጮክ ብላ ጮኸች። በዚህ ቦታ የሚገርመው ጴጥሮስ ላይ ከክህደት በላይ የዋለበት ሰፈር አብሮ የዋለው ሰው ማንነት በእርሱ ውስጥ ፍንትው ጥርት ብሎ ታየ። ሌላ ማንነት ጴጥሮስ ውስጥ ማግኘት አልተቻለም። ኢየሱስን ኢየሱስን ይላል። ወሬው፣ ጨዋታው፣ መልኩ፣ ተግባሩ ሌላ መልክ ማሳየት አልቻለም። ጴጥሮስ ሊክድ ቢሞክርም ደጋግሞ ቢሙልም በፍጹም አላውቀውም ቢልም ተነቅቶበታል። ከሌላ ሁኔታ ጋር ተመሳስሎ ማለፍ አይችልም። ደስ የሚለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ጌታ ድምፅ የዶሮዋን ጩኸት ሲሰማ አባነ ነው። እህቶቼ ከክርስቶስ ጋር መሰንበታችን፣ መዋላችን፣ ማደራችን እንደዚህ ያስታውቅብን። አረ ያስታውቅብን። ጴጥሮስ ሊክድ ሞከረ እንጂ ውሎ ተናግሮበታል። ይህንን ሚዲያ የምትከታተሉ አባቶች፣ እናቶች፣ በየትኛውም ዓለም ላይ ያላችሁ በዚች ምድር ወጣቶች፣ ሰዎች ማንነታችንን ሲያዩ ከክርስቶስ ጋር መዋላችንን፣ መኖራችንን፣ በሕይወታችን በምልስልሳችን ይወቁብን። ንግግሯ ቁጭ እሱን ነው ንግግሩ ቁጭ እሱን ነው እምንባል ያድርገን። ከካሃዲው ጴጥሮስ በስተጀርባ እንግዲህ ቁርጥ ኢየሱስን አመሰግናለሁ። የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ተነስቷል፣ ተነስቷል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል። ለእግዚአብሔር ይሁን። እንድናመልከው ነፃ አውጥቶ የፈታን ጌታ ልክ እንደዛች እንደ ውርንጭላ ማለት ነው ለጌታ ታስፈልጋለሽ ብላ ታስራ የነበረችውን ውርንጭላ ፈቶ ነፃ እንዳወጣ በእውነት ስናመልክኛ በነፃነት ነው። ምክንያቱም ከሞት ወደ ህይወት የመጣን ሰዎች፣ ከሀዘን ወደ ደስታ የመጣን ሰዎች፣ ከባርነት ወደ ነፃነት የመጣን ሰዎች ስለሆንን ደስ ተሰኝተን ነው ጌታን የምናመልከው የምናመሰግነው። እናንተም በቤታችሁ እንዲህ እንድታደርጉ በዝማሬ ጌታን እንድታከብሩ አሁንም እናበረታታችኋለን። እንግዲህ ይህንን ፕሮግራም በጸሎት እንጨርሳለን ከእህታችን ሮሚ ጋር።
በሚያዩን ሰዎች በእኛ መካከል ደግሞ እግዚአብሔር ትንሳኤ እንዲያደርግ ለምድራችን እግዚአብሔር ትንሳኤ እንዲያደርግ ለፖለቲካው ትንሳኤ እንዲያደርግ ለፍትሁ ትንሳኤ እንዲያደርግ ለሰላሙ ትንሳኤ እንዲያደርግ ለአንድነታችን እግዚአብሔር ትንሳኤ እንዲያደርግ። ምክንያቱም ምድራችንን ስናስብ በጣም ብዙ እንቆቅልሾች አሉ፣ ብዙ እንልባቸው አሉ፣ ትንሳኤ እንዲሆን ምን ፈልጋቸው ነገሮች አሉ። በትውልዱ መካከል እግዚአብሔር ትንሳኤ እንዲያደርግ፣ በቤተሰብ መካከል እግዚአብሔር ትንሳኤ እንዲያደርግ፣ በኢኮኖሚው ላይ እግዚአብሔር ትንሳኤ እንዲያደርግ፣ በፖለቲካው ላይ እግዚአብሔር ትንሳኤ እንዲያደርግ፣ በጤና ጉዳይ ላይ እግዚአብሔር ትንሳኤ እንዲያደርግ፣ በሁሉ ደረጃ በምድራችን ላይ በግል በቤተሰብ በቤተ ክርስቲያን እግዚአብሔር ትንሳኤ እንዲያደርግ ምኞታችን ነው። ከእህታችን ሮሚ ጋር ሮሚዬ ትጸልይልንና እንጨርሳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ያው እንደሰማነውም ኢየሱስ ተነስቷል። አሜን። አረ አሜን። ተነስቷል። አሜን። መቃብር ፈንቅሎ ድል ነስቷል። አሜን። ዛሬም በየቤታችን ብዙ ነገራችን ይነሳል። አሜን። ሕያው ይሆናል። አሜን። ሃሌሉያ። አሜን። አሜን። እግዚአብሔር ሆይ እናመሰግናለን። ዛሬ ደግሞ እኔና እህቶቼ ተስማምተን ይሄንን ቀጠና ወክለን የሴቶች አገልግሎት ክፍልን ወክለን አቤቱ እግዚአብሔር ኢትዮጵያ ቃለ ሕይወትን ወክለን አዲስ አበባ ከተማን ወክለን ኢትዮጵያ ሀገራችንን ወክለን አፍሪካን ወክለን የዓለምን ሕዝብ ወክለን በአንተና በታመኑት ፊት ቆመናል። በኢየሱስ ስም ክብር ይሁንልን። የትንሣኤው ጌታ ክብር ይሁንልን። ዛሬ ደግሞ እንጸልያለን ስለ ምድራችን በጌታ በኢየሱስ ስም በቤት በሕይወት በትዳር በግል ማንነታችን ላይ ትንሣኤ ይሁን። ዛሬ ለሚያምን ለአንድ ሰው ትንሣኤ ይሁን። እግዚአብሔር ሆይ በአንድ ነፍስ ላይ ትንሣኤ ይሁን። ግራ ለገባው ትዳር እንቆቅልሽ ለተፈጠረበት ትዳር እግዚአብሔር ወይ የደራሽ ያለ ለሚል ትዳር ዛሬ እንጸልያለን ተስማምተን ትንሣኤ ይሁን። አሜን። እርቅ ይሁን። አሜን። ሰላም ይሁን። አሜን። ፍቅር ይሁን። አሜን። እግዚአብሔር አብያተ ክርስቲያናትን ይዘን ደግሞ በፊት እንወድቃለን። በቤተ ክርስቲያናችን ከርስ የሆነ ጥላቻን ያደረገ ዘረኝነትን የዘራ መራራቅን የዘራ እርስ በርስ አለመግባባትን የዘራ በክርስቶስ ኢየሱስ ስም እንዲነቀል ለፖለቲካው እግዚአብሔር የዘላለም አምላክ ሆይ በዓለም ውስጥ ባለ እንቆቅልሽ ላይ ሁሉ እጅህ እንዲመጣ አሜን። ትንሣኤ እንዲሆን ጸልየናል። አሜን። ፍትህ በምድሬ ላይ ይሁን። አሜን። አረ ደስታ በምድሬ ላይ ይሁን። አሜን። ሳቅ በምድሬ ላይ ይሁን። አሜን። ሐዘን የተከለከለ ይሁን። አሜን። ይሄን ስለምታደርግ እናመሰግንሃለን። አሜን። በእያንዳንዳችን ጓዳ ይሄ ትንሣኤ ስለገባ አሜን። ከዚህ በኋላ በእንቆቅልሽ ውስጥ ስለማንሆን አሜን። የሞትከው ኢየሱስ ለዘላለም ተነስተ በሕያው በእግዚአብሔር አጠገብ ስለኛ እየዋጀ ስላለ አሜን። እየቀና ስላለ አሜን። እየማለድክ ስላለ አሜን። እናመሰግንሃለን። አሜን። አንድ ቀን ደግሞ ወደ አንተ ስለምትወስደን አሜን። እንዲሁ እንደሄድክ ስለምትመጣ አሜን። ማራናታ ስለሚሆን አሜን። እናመሰግንሃለን። አሜን። ክብር በጌታ በኢየሱስ ክርስቶስ ስም ተጠቅልሎ ለአንተ ብቻ ይሁን። አሜን። እንወድሃለን። አሜን። ሃሌሉያ። በጌታ በኢየሱስ ክርስቶስ ድንቅ ስም አሜን። አሜን። ክብር ለእግዚአብሔር ይሁን። አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። በዓሉ የሰላም የደስታ የብልጽግና ከእግዚአብሔር ጋር የምትገናኙበት በቤታችሁ በኑሯችሁ በሕይወታችሁ በስራችሁ ሰላም የሚሆንበት እንዲሆን እንመኝላችኋለን። እንወዳችኋለን። በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ። ተባረኩ።